ውድ ተማሪዎች እንደምን አላችሁ? እኔ ደህና ነኝ። በዛሬው ቪዲዮ ስለ ፕሮፖርሽን እንመለከታለን። ፕሮፖርሽን ምንድነው የሚለውን ሐሳብ በጥልቀት እናያለን በምሳሌ አስደግፈን። ከዚህ በፊት ባለው ቪዲዮ ስለ ሬሾ አውርተናል። ሬሾ ምንድነው? ሬሾን የመሰሉ ከሬሾ ጋር ሪሌትድ የሆኑ ጥያቄዎችን ስንሰራ ነበር ዲቴይል። ስለዚህ ያንን ያላያችሁ በደንብ ታዩ አሪፍ ነው። ምክንያቱም ፕሮፖርሽን ውስጥ ያለው ሐሳብ ከሬሾ የቀጠለ ስለሆነ ሬሾ በደንብ ከገባችሁ ፕሮፖርሽን ደግሞ ቶሎ ነው የሚገባችሁና ስለዚህ ተመልሳችሁ ያንን ቪዲዮ ብታዩ በጣም አሪፍ ነው። በዛሬው ግን ስለ ፕሮፖርሽን እንመለከታለን በዚህ ቪዲዮ ማለት ነው። ስለዚህ ፕሮፖርሽን ምንድነው የሚለውን ጥያቄ ለመመለስ በዚህ መጽሐፍ ውስጥ የተጻፉ ሐሳቦችን ኤግዛምፕሎችን እየሰራን አብረን እንቀጥላለን። ስለዚህ ወደ ሐሳቡ እንመለስ። ፕሮፖርሽን ስክሪኑ ላይ እንደምትመለከቱት ፕሮፖርሽን ይላል። ግሩፕ ወርክ አለ። ዲስከስ ዊዝ ዩር ፍሬንድስ ከጓደኞቻችሁ ጋር ስለዚህ ነገር ዲስከስ አድርጉ ብሎ ጥያቄዎችን ሰጥቷል። 1 2 3 ግን ይሄንን ከመመለሳችን በፊት ሐሳቡን በደንብ ተረድተን ወደ ኋላ ብንመጣ ወይም እናንተ ራሳችሁ ይሄንን በደንብ ብትሰሩ ሪኮመንድ አደርጋለሁ። ፕሮፖርሽን እዚህ ጋር የተሰጠ ዲፊኒሽን አለ። ከዛ በፊት ግን እዚህ ጋር ያለውን ሰንተንስ እናንብብ። Proportion is a relationship between two quantities or variables. So proportion ሁለት ኳንቲቲዎች ወይም ሁለት ቫሪያብሎች ሪሌሽንን የሚያሳይ ነው። ኮምፔር ለማድረግ ሊሆን ይችላል። ሶ ሬሾም እንደዚሁ ሁለት ቫሪያብሎችን ኮምፔር የምናደርግበት መንገድ ነው። In which one is a constant multiple of the other. So አንዱን በአንዱ እንገልጸዋለን ማለት ነው። It is a constant multiple of the other. ለምሳሌ አንዱ x ቢሆን ሌላኛው y ቢሆን ሁለት ኳንቲቲዎች ቢኖሩ so x equals to k times y ብለን a constant multiple of the other. k constant ቢሆን multiple of the other ሲባዛ ሌላኛው x which is equal to k times y ብለን ብንገልጸው እንደማለት ነው። so የሁለቱን ሪሌሽን በዚህ መልኩ ልንገልጸው እንችላለን። ለምሳሌ እዚህ ጋር ጽፎ x which is equal to k times y እንደዚህ ቢሆን so the quantities ሁለቱ ኳንቲቲዎች x እና y ቢሆኑ x እና y የሚገናኙት ደግሞ በk ነው so k times y ይሆናል ማለት ነው። In general, a proportion can be defined as follows. Proportion general ሐሳቡ እንደሚከተለው define መደረግ ይችላል. A proportion is the equality of two ratios. ሁለት ሬሾዎች በእኩል ይሆናል ምልክት ሲገናኙ ማለት ነው። so ለምሳሌ ሁለት ሬሾዎች ቢኖሩ a ratio b equal to c ratio d እንደማለት ነው። ሁለት ሬሾዎች በእኩል ይሆናል ምልክት አንድ ላይ ሲመጡ ማለት ነው። ያ ማለት a divided by b which is equal to c divided by d እንደማለት ነው። so these are equivalent የሆኑ ፍራክሽኖች ናቸው። ይሄ ክፍልፋይ ነው ወይም ክፍልፋይ ነው። ሁለቱም ኢኩቫለንት ናቸው ወይም እኩል ናቸው ማለት ነው። so በዚህ መልኩ ፕሮፖርሽን መገለጽ ይችላል። so ለምሳሌ ከዚህ ከአራቱ ቁጥሮች ውስጥ አንዱን ሚስ አድርጎ ቢሰጥ so በክልክሎስም በፈለጋችሁበት መንገድ ሶልቭ ልታደርጉት ትችላላችሁ ማለት ነው። Okay, example 9. Some examples of proportion are here. ለምሳሌ 5 ለ8 እኩል ይሆናል 10 ለ16። ያ ማለት ሁለቱም ሬሾዎች እኩል ናቸው ማለት ነው። 5 ለ8 ተካፍሎ እኩል ይሆናል 10 ለ16 ወይም እዚህ ጋር ሲምፕል ሪሌሽናቸው ማየት እንችላለን። 5ን በስንት ጊዜ አባዝተን ነው 10 የሚሆነው? በሁለት አባዝተን። ስለዚህ 8ን በሁለት ተባዝቶ 16 ይሰጣል። ስለዚህ ሁለቱም እኩል ናቸው ማለት ነው። በኮንስታንት የሆነ ነምበር ተባዝቶ የሚሰጠው ማለት ነው።
ኦኬ ቢ ላይም 2 ወደ 6 ማለት በ3 ተባዝቶ ነው 3 ጊዜ 3 ደግሞ 9 ይሄም ሁለቱም ፕሮፖርሽናል ናቸው ወይም እኩል ናቸው ማለት ነው ሲ ላይም 1/2 ማለት ግማሽ ነው 0.5 10 5 10ኛም ግማሽ ነው 5 የ10 ግማሽ ነው 0.5 3 ከ6 ማለት ግማሽ ነው 0.5 ነው ይሄ 10 80ኛው 40 80ኛው 0.5 ነው 40 የ80 ግማሽ ነው ይሄ እነዚህ ጋር ያሉት ራሱ ከዚህ ከላይኛው ሲ ላይ ካለው ጋር ደግሞ እኩል ናቸው ማለት ነው እኩል ናቸው proportion ማለት equality of two ratios ሁለት ሬሾች በእኩል ይሆናል ምልክት ሲገናኙ እንደማለት ነው ኖት የመጀመሪያው if a b c and d are four non-zero rational number ከዜሮ ውጪ የሆኑ rational numberዎች ቢሆኑ a b c and d such that a divided by b when a ratio b which is equal to c ratio d then a b c and d are said to be terms of the proportion አራቱም ተርሞች ናቸው የፕሮፖርሽን ተርሞች ናቸው ማለት thus a proportion is an equation that shows the equality of two ratios proportion የሚያሳየው the equality of two ratios የሚያሳየው the terms a b c and d are also called the first the second the third and the fourth terms of the proportion respectively the first term ቢባል a ነው the second ቢባል b ነው c ደግሞ the third the fourth is d በዛ መልኩ ልንለያቸው እንችላለን a የመጀመሪያው ነው b ሁለተኛው ነው c ሶስተኛው ነው d አራተኛው ብለን አንደኛው ተርም የተኛው ነው ቢባል a ማለት ነው the proportion a to b which is equal to c to d can be written as በሌላ መልኩ መጻፍ ይችላል a ratio the ratio of a to b which is equal to the ratio of c to d where here a and d are said to be the end terms the end ወይም የመጨረሻው ተርሞች a ከa ይጀምራል መጨረሻው ደግሞ d ነው a እና d the end terms እንላለን ወይም extremes ማለት የመጨረሻው ጫፍ ላይ ያሉት ነው while B and C are said to be the middle terms. Middle ወይም ማዕከለኛ ተርሞች ናቸው ወይም means of the proportion. እነዚህን ወርዶችን መሸምደድ ይጠበቅባቸዋል ማለት መለየት መሸምደድ ይጠበቅባቸዋል ምክንያቱም ወርድ ፕሮብሌም ላይ እንደዛ ሊጠየቅ ይችላል ምን ለማለት እንደሆነ ማወቅ መቻል ይጠበቅባቸዋል The fourth in a proportion the product of the means equals the product of the extremes ከዚህ በፊት አይተናል the product of በክሮስ a to d a times d which is equal to b times c ሁለቱ ሬሾዎች ሁለቱ ፍራክሽኖች እኩል የሚሆኑ ከሆነ a to d a times d ማለት እኩል የሆነ b times c ነው extreme a እና d ማለት extremes ናቸው extremesዎች ተባዝተው እኩል ይሆናል ከሚንስ ወይም ከሚድል ተርሞች ጋር ብዜታቸው ጋር ወይ ፕሮዳክታቸው ጋር እኩል ነው የሚሆነው ማለት ነው this product is called the cross product of a proportion the cross product ማለት በኤክስ መልክ ምናባዛበት ማለት ነው that is if a to b which is equal to c to d or a to b the ratio of a to b which is equal to the ratio of c to d then a times d which is equal to c times b times c በክሪ ክሮስ በዚህ መልኩ እኩል ይሆናሉ ማለት the cross product can be shown diagrammatically as shown in the adjacent figure በዚህ መልኩ ልናየው እንችላለን means ምንላቸው b እና c ማዕከለኞች extremes ምንለው a እና d extremes ናቸው ማለት the fifth
one way to determine whether two ratios form a proportion is to find their cross product. ሁለት ሬሾች ፕሮፖርሽናል ናቸው አይደለም የሚለው ለመለየት ክሮስ ፕሮዳክት መጠቀም አንዱ መንገድ easily በክሮስ a to d a times d which is equal to b times c ብለን ፕሮፖርሽናል ናቸው አይደለም የሚለው ማወቅ እንችላለን። እኩል ከሆኑ ፕሮፖርሽናል ነው፣ እኩል ካይደሉ ደግሞ ፕሮፖርሽናል አይደለም። if the cross products of the two ratios are equal, then the ratios form a proportion. ሁለቱ እኩል ከሆኑ a times d which is equal to c times b when b times c, then the ratio form a proportion ሰርቷል ማለት ነው። Okay, so here we have an example 10. Use cross products to determine whether each pair of ratios form a proportion or not. So cross product ተጠቅማችሁ proportion ልክ ነው አይደለም proportion ነው አይደለም የሚለው ሬሾቹን ቼክ ማድረግ እንችላለን። So for example a times d ማለት 32 ሲባዛ 5 ማለት 160 ነው የሚሆነው። 160 ሲባዛ ደግሞ 1 ስንት ነው የሚሆነው? እሱ 160 ነው። So it is proportional ነው ማለት ነው። እዚህኛው ደግሞ 5 ጊዜ 64 እኩል ይሆናል 16 ሲባዛ 20 So ይሄንን የ64 ግማሽ 32 ነው። So 64 ሲባዛ 5 32 0 መጨመር equal to 16 ሲባዛ 2 ጊዜ 16 32 0 መጨመር So እኩል ናቸው ማለት ነው። So these two questions A እና B they are proportional ናቸው። So እዚህ ጋር ሰርቷል መጽሐፍ ላይም ተሰርቷል። So they are proportional. There is an example 11. Find the unknown terms in each of the following terms. Unknown የማይታወቀው ፈልጉ ነው የሚለው። So አንዱን ሚስ አድርጎ ሶስቱ ቢሰጡ so የተጠየቀው ወይ ያልተሰጠውን ማወቅ እንችላለን by using cross product. ለምሳሌ 15 ለ12 ማለት ነው። ሬሽዮ ማለት 15 ሲካፈል 12 እኩል ይሆናል 35 ሲካፈል ለx ማለት ነው። So በክርክሮች 15 ሲባዛ x እኩል ይሆናል 12 ሲባዛ 35 ማለት ነው። 15 ሲባዛ x እኩል ይሆናል 12 ሲባዛ 35 So x become indicator x እኩል ይሆናል ለ15 ማካፈል አለብን። So 12 ሲባዛ 35 ሲካፈል ለ15 So 15ም ለ5 መካፈል ይችላሉ 35 በ5 12 ሲባዛ 7 ጊዜ ደርሷል 15 ለ5 ሲካፈል ለ3 12 ለ3 4 ነው So 4 ጊዜ 7 እኩል ይሆናል 2 ጊዜ 14 ነው 14 ሲባዛ 2 28 ማለት ነው So x አችን 28 ነው የሚሆነው ማለት ነው Okay so ልክ ነን ማለት ነው ልክ ነን በዚህኛው ኬዝ 3 ለ6 እኩል ይሆናል x ለ12 So በክርክሮች 3 ጊዜ 12 እኩል ይሆናል 6 ጊዜ x ይሆናል ማለት ነው So 6 ጊዜ x እኩል ይሆናል 3 ጊዜ 12 ጊዜ 12 So x ብቻውን እንደሆነ ለ6 ማካፈል አለብን x ብቻውን ይሆናል 3 ጊዜ 12 ሲካፈል ለ6 ይሆናል So x ብቻውን ቀርቷል 12 ለ6 2 So 3 ጊዜ 2 እኩል ይሆናል
6 ይሆናል ማለት ሶ አንሰራችን 6 ይሆናል ወይም እዚህ ጋር ሲምፕሊ ተመልክተን 3 ሲካፈል ለ6 ማለት 0.5 ነው ወይም ግማሽ ነው 3 የ6 ግማሽ ነው ሶ የ12 ግማሽ እዚህ ጋር 6 ነው መሆን ያለበት ማለት ሲምፕሊ እንደዚህ ገምተን ቀለል ያሉ ቁጥሮችን ማወቅ እንችላለን ካልሆነ ደግሞ በዚህ በክሮስ ፕሮዳክት ተጠቅመን ማወቅ እንችላለን ሶ አንሰራችን 6 ነው therefore the value of x is 6 here we have an example 12 given the proportion 3 to 15 which is equal to 12 to 16 then find the sum of the means የምንላቸው ሚድል ተርሞች ናቸው ሚድል ተርምስ የምንላቸው በመሐከል ያሉ እነዚህ 3 እና 60 ደግሞ ኤክስትሪም the end terms እንላለን so the sum ማለት ድምር ማለት ነው so የ15 እና የ12 ድምር እኩል ይሆናል 27 ማለት ነው so ይሄንን ለመመለስ ወርዱን ቀድሚያ ማወቅ ወይም ተርሙን ማወቅ ይጠበቅብናል ማለት example 13 what number should be subtracted from each of the number so የተጠየቀው ጥያቄ የሆነ ቁጥር አለ ከ17ም ከ14ም ከ22ም ከ18ም የሚቀነስ so that the difference would be in proportion እንዲሆኑ ዲፈረንሶቹ proportion ውስጥ እንዲሆኑ ያ ቁጥር ምንድነው so proportion ብንሰራ ለምሳሌ ምን ፈልጋት ቁጥር x ብትሆን x is unknown then የመጀመሪያው ቁጥር ስንት ነው 17 ሲቀነስ x ይሆናል 17 ሲቀነስ x ሬሾ ስናደርገው ሲካፈል 14 ሲቀነስ x so which is equal to 22 minus x divided by 18 minus x እነዚህን ብራኬት የምጠቀምበት ምክንያት እንዳንሳሳት እንዳምታታንም ይጠቅመናል ማለት ነው so አሁን ፕሮፖርሽኑን በዚህ መልኩ ያለው then ፕሮፖርሽኑን እንዲያሟላ ምን መሆን አለበት እኩል እንዲሆኑ በክሮስ ፕሮዳክት a times d እኩል ይሆናል b times c መሆን አለበት ማለት so a ማለት 17 ሲቀነስ x ነው b ማለት 14 ሲቀነስ x ነው c ማለት 22 ሲቀነስ x ነው d ማለት 18 ሲቀነስ x ነው so a times x ማለት 17 ሲቀነስ x ሲባዛ 18 ሲቀነስ x ይሆናል ማለት 17 ሲቀነስ x times 18 ሲቀነስ x which is equal to c times d ማለት 14 ሲቀነስ x times 22 ሲቀነስ x ይሆናል ማለት so አሁን ደግሞ ማባዛት ይቻላል so ምን ይሆናል እዚህ ጋር ለምሳሌ ወደ ላይ ወስዶ okay so 17 ጊዜ 18 ሲቀነስ 17 ሲባዛ -x 17x so አሁን ደግሞ 17ን ሁለት ቦታ አባዛን 17 ሲባዛ 18 ሲቀነስ x አለ ስለዚህ -xን ደግሞ ከ18 ጋር እናባዛለን -18x ይሆናል -xን ከ-x ጋር ስናባዛ ፕላስ minus times minus plus ነው x square ይሆናል ማለት ነው x square which is equal to 14 ሲባዛ 22 ሲቀነስ 14 ሲባዛ -x -14x
then minus x times 22 minus 22x minus x times minus x minus x የነበረ minus times minus plus x square ይሆናል ማለት ነው። x square okay so ስለዚህ ከዚህ በኋላ ተመሳሳይ የሆኑ ተርሞችን ወደ አንድ በኩል ማምጣት እንችላለን። ለምሳሌ ቁጥሮች 17 ሲባዛ 18 ቁጥር ነው -17x 18x -18x -14x -22x ወደ አንድ ማምጣት እንችላለን። እዚህ ጋር x ስኩዌር አለ ፕላስ እዚህ ጋር ፕላስ x ስኩዌር አለ ሶ እነሱንም ወደ አንድ በኩል ማምጣት አለብን ማለት። ስለዚህ ኤክሶችን ወደ ግራ ብናመጣ x ያለበትን ቁጥሮችን ደግሞ ወደ ራይት ሳይድ ወይም ወደ ቀኝ ብናመጣቸው ሶ x ስኩዌር ከፊት ቢሆን ለምሳሌ x ስኩዌር በዚህ በኩል አለ ዜን ይሄኛው ደግሞ ፕላስ ነው ወደዚህ ሲሻገር ማይነስ x ስኩዌር አለ ስለዚህ ይጣፋል ማለት ነው 0 ይሆናል minus 17x minus 18x minus 14x ሲሻገር plus 14x ይሆናል minus 22x ወደ left side ሲሻገር plus 22x ይሆናል so አሁን ቁጥሮቹን ደግሞ ወደ ቀኝ በኩል ብናሻገር 14 ሲባዛ 22 እንደነበረ ነው 22 እዚህ ጋር ደግሞ ፕላስ 17 ሲባዛ 18 አለ ይሄ ሲሻገር ማይነስ 17 ሲባዛ 18 ይሆናል so x ስኩዌር ማይነስ x ስኩዌር 0 ነው so ማይነስ 17 ማይነስ 18 ፕላስ 14 ፕላስ 22 ማይነስ 17 እና ማይነስ 18 10 10 20 ነው 7 እና 8 15 20 እና 15 35 minus 35 x ይሆናል ፕላሶች ደግሞ 17 14 እና 22 10 እና 20 30 4 እና 2 6 ስለዚህ ፕላስ 36 x ይሆናል ማለት ነው then በለፍት ያለውን ጨረስን እኩል ይሆናል 14 ሲባዛ 22 ለምሳሌ 10 ሲባዛ 22 ስንት ነው 220 ይሆናል 4 ጊዜ 22 88 ይሆናል ሶ 88 ሁለቱን አንድ ላይ መደመር እንችላለን ወይም በኋላ ላይ ማድረግ እንችላለን ማይነስ 10 ሲባዛ 18 180 ማይነስ 7 ሲባዛ 18 ማይነስ 7 ጊዜ 18 ሶ 7 ጊዜ 8 56 ሲደመር 7 126 ይሆናል ማለት 126 so which is equal to 36x ሲቀነስ 35x only x ይቀራል እኩል ይሆናል ፕላሶችን አንድ ላይ ብንደምራቸው 220 ሲደመር 88 308 ይሆናል 308 ሲቀነስ 100 እና 200 ነው 80 እና 20 300 ከዛን 6 308 ሲቀነስ 306 ሁለት ይሆናል ማለት ነው አንሰራችን የx ቫልዩ 2 ይሆናል ከዚህ በኋላ ምንድነው የምናደርገው ቼክ ማድረግ ማለት ነው ይመጣል አይመጣም የሚለው thus numbers should be subtracted from each of the የሆነ ነምበር አለ what number should be subtracted from each of the numbers ከ17ም ተቀነሱ 17 ሲቀነስ 2 ስንት ነው 15 ነው ሲካፈል 14 ሲቀነስ 2 12 ነው እኩል ይሆናል 22 ሲቀነስ 2 20 ነው
ሲካፈል 18 ሲቀነስ 2 16 ነው። ሶ እኩል መሆን አለመሆናቸው ወይም ፕሮፖርሽናል መሆናቸው በክሮስ ፕሮዳክት 15 ሲባዛ 16 እኩል ይሆናል 12 ሲባዛ 20 10 ጊዜ 16 160 ሲደመር 5 ጊዜ 16 80 which is equal to 10 ጊዜ 20 200 ሲደመር 2 ጊዜ 20 40 so which is equal to ወይም እዚህ ጋር 160 እና 80 240 እኩል ይሆናል 200 እና 40 240 ስለዚህ አንሰራችን ትክክል ነው ማለት ነው። ትክክል ይሆናል ማለት ምክንያቱም ጥያቄው ምንድነው የሚለው የትኛው ቁጥር ነው ከነዚህ ቁጥሮች ላይ ተቀንሶ ከሁሉም ላይ ከ17ም ከ14ም ከ22ም ከ18ም ተቀንሶ እነዚህን ቁጥሮች የተቀነሱ ቁጥሮች ፕሮፖርሽናል እንዲሆኑ ማድረግ የሚችለው ነው የሚለውና ስለዚህ አንሰራችን 2 ነው የሚሆነው ማለት ነው። ሁለት ቁጥር ነው። ኦኬ ሶ ያ አንሰራችን 2 ነው። በዚህ መንገድ መከተል ትችላላችሁ። ዋናው ሐሳቡን ወይም አሰራሩን በደንብ ማወቅ ነው። ቀጣይ ሐሳባችን ወይም እንሰራው ሐሳብ እንደዚህ ፕሮፖርሽን የሆኑ ቁጥሮችን አንዱ ሚስ ቢሆን እንዴት ነው የሚሰራው የሚለውን እነዚህ ጥያቄዎች ላይ ወይም ኤክሰርሳይሶች ላይ ማየት እንችላለን። ኤክሰርሳይዝ 3B ላይ question number 1 if x square xy p and y square are in proportion ነው ማለት x square ሲካፈል xy እኩል ይሆናል p ሲካፈል ለ28 ማለት ለy square ማለት ነው are in proportion so p መፈለግ ነው p አልተሰጠም so x square እንደዚህ ነው የምጽፈው እናንተ አስተካክላችሁ መጻፍ ትችላላችሁ y ሲካፈል ለxy proportion ከሆነ which is equal to p ሲካፈል ለy square so እኩል proportional ከሆኑ x square ሲካፈል ሲባዛ y square a times d ማለት extremes ወይም ጫፍና ጫፍ ያሉትን ሲባዙ እኩል ይሆናል መሃል ያሉት ወይም xy እና p ተባዝተው እኩል መሆን አለበት ማለት ነው። ስለዚህ x square times y square እኩል ይሆናል x times y times p so p ብቻውን እንዲቀር ሲካፈል xy ማድረግ so ከላይ ምን ይኖረናል x square times y square ከላይ ይኖራል ሲካፈል ለx y እኩል ይሆናል p ማለት ነው so የተሻለ ቦታ ካለ ወደዛ እንውሰድ ኦኬ p ይሆናል ማለት ነው so x square ሲካፈል ለx so ከላይ አንድ x ይቀራል y square ሲካፈል ለy አንድ y ይቀራል እኩል ይሆናል p እኩል ይሆናል p ያችን xy ነው የሚሆነው ማለት xy so xy ን ተክተን ማየት እንችላለን ፕሮፖርሽናል ነው አይደለም የሚለው so እናንተ ቼክ አድርጉ ወይም x square ሲካፈል ለxy እኩል ይሆናል xy ሲካፈል ለy ብላችሁ ቼክ ማድረግ ትችላላችሁ ወይም ቼክ እናድርግ x square divided by xy እኩል ይሆናል xy አሁን p ያችን xy ነው የመጣው xy
divided by y square. So x square ከታች x አለ so x ሲያጠፋ አንዱን x ሲያጠፋ ከላይ አንድ x ይቀራል ከታች ደግሞ y ይቀራል ማለት ነው y which is equal to እዚህ ጋር y ከላይም ከታችም አለ ከላይ ያለ አንድ y ሲጠፋ ከታች ደግሞ አንዱ y ይጠፋል አንዱ y ከታች ይቀራል ማለት ስለዚህ ከላይ x አለች ሲካፈል ለy ይሆናል ማለት ስለዚህ ፕሮፖርሽናል ነው ማለት ምክንያቱም እኩል ይመጣል ማለት ነው find question number 2 find the unknown terms in each of the following so ከነዚህ ጥያቄዎች ውስጥ አንዱን ወስደን ወይም ሁለቱን ወስደን እንስራ ለምሳሌ 3 አራተኛ እኩል ይሆናል x divided by 20 so በክልክሎስ 3 ሲባዛ 20 ስንት ነው 60 ይሆናል እኩል ይሆናል 4 ጊዜ x so 4 ጊዜ x ይሆናል ሲካፈል 4 እናደርገዋለን so 60 ሲካፈል 4 እኩል ይሆናል x so 15 ይሆናል 60 ሲካፈል 4 እኩል ይሆናል x so xአችን 15 ይሆናል ማለት ነው ኦኬ b ላይ question b ላይ y over 36 equals to 1 over so አሁን በክልክሎስ y times 2 ወይም 2y ይሆናል እኩል ይሆናል አንድ ጊዜ 36 ይሆናል so y ብቻውን እንዲቀር ለሁለት እናካፍላለን both side y equals to 36 divided by 2 y is equal to 36 ግማሽ 18 ይሆናል ማለት ነው በዚህ መልኩ ሌሎችን መስራት እንችላለን እናንተ በደንብ ስሩ then the third question find the fourth proportional to the following ሶስት ተሰጥቷል አራተኛውን ቁጥር መፈለግ ነው ያ ማለት ለምሳሌ a ላይ 15 ለ12 እኩል ይሆናል 35 ለዛ ቁጥር ለምንፈልገው ቁጥር so x ብንለው x እንፈልጋለን ማለት ነው 15 ሲባዛ x ይሆናል እኩል ይሆናል 12 ሲባዛ 35 so x ብቻውን እንዲቀር ለ15 እናካፍላለን so 12 ሲባዛ 35 ሲካፈል 15 x እኩል ይሆናል ለምሳሌ 35 ለ5 7 ጊዜ 12 ሲባዛ 7 ሲካፈል 15 ለ5 3 ጊዜ 12 ለ3 4 ጊዜ ደርሷል x እኩል ይሆናል 4 ሲባዛ 7 x equals to 28 28 ይሆናል እዚህ ጋር ያለው 28 ይሆናል ኦኬ እዚህኛውስ a square ab b square then እዚህ ጋር አራተኛ ቁጥር ምንድነው ያንን ለመፈለግ ፕሮፖርሽናሊቲውን ጠብቀን መሄድ ነው a square ሲካፈል ለab እኩል ይሆናል b square ሲካፈል ለx ማለት እንችላለን a square ሲካፈል ለab a square ሲካፈል ለab እኩል ይሆናል b square ሲካፈል ለx so a square times x ይሆናል extremes a square ሲባዛ x እኩል ይሆናል ab times b square so x ብቻውን እንዲቀር ለa square እናካፍላለን so x በዚህ በኩል ብቻውን ይቀራል x which is equal to ab ሲካፈል
ከላይ ያለውን ብራኬት ውስጥ ብከተው AB ታይምስ B እና B ስኩዌር ስንት ነው ተባዝቶ B ኪዩብድ ይሆናል። B ኪዩብድ divided by A square A square. So እዚህ ጋር መጣፋት የሚችለው A ከላይ አንድ አለ ከታች ሁለት አለ። so አንድ ከላይና ከታች ቢጠፋ ከላይ A ይጠፋል ከታች አንድ A ይቀራል ማለት ነው። X which is equal to B cubed divided by E ይሆናል ማለት ነው። so በዚህ መልክ ልንፈልገው ልናገኘው እንችላለን ማለት ነው። ፕሮፖርሽናል እንዲሆን ኦኬ ተማሪዎች በዚህ መልኩ ልንሰራው እንችላለን። አራተኛው ጥያቄ determine whether the numbers 14 21 4 and 6 are in proportion አይደለም የሚለውን ለማወቅ በሬሾ መልክ አስቀምጠን then በክሪፕቶስ ቼክ ማድረግ እንችላለን። ያ ማለት 14 ሲባዛ 6 እኩል ይሆናል 21 ሲባዛ 4 ይሆናል ማለት ነው። so 14 ሲባዛ 6 6 ጊዜ 10 60 6 ጊዜ 4 24 60 እና 24 84 እኩል ይሆናል 20 እና 4 20 ሲባዛ 4 80 80 ሲደመር 4 ጊዜ 1 4 ስለዚህ 84 እኩል ነው። so it is proportional ናቸው። challenge problems ትንሽ ከበድ ያለ ማለት ነው። find the means proportional between each of the following. so አሁን የምንፈልገው ሁለት ቁጥር ተሰጥቶ ሁለቱን ነው የምንፈልገው። so ይሄ ትንሽ ከበድ ይላል ግን ምንድነው እየተጠየቀን ያለ ነው ኤክስትሪሞች ቢሰጡ ሚኖች ምን ይሆናሉ? ኤክስትሪሞች ቢሰጡ ሚኖች ምን ይሆናሉ? so አንደኛውን እንስራ ኤ ላይ so ሐሳቡ ምንድነው ሁለት ቁጥሮች ናቸው assume x እና x which is equal to unknown y which is equal to unknown ሁለቱን ነው የምንፈልገው አንዱ x ቢሆን አንዱ y ቢሆን so ሲካፈል ለx እኩል ይሆናል 45 አይደለም y ሲካፈል ለ45 so ምንድነው በክልክሎት 20 ሲባዛ 15 45 20 ሲባዛ 45 እኩል ይሆናል x ሲባዛ y ሁለት ጊዜ 45 90 ዜሮ እንጨምራለን which is equal to x y ይሆናል so x y 40 900 መሆን የሚችለው ማንኛውም ቁጥር እዚህ ውስጥ መካተት ይችላል ማለት ነው። ለምሳሌ ኤክሳችንን 20 ብናደርገው assume x is equal to 20 so 900 y ማለት 900 ሲካፈል ለ20 ማለት ነው። 0 ያጠፋል y is equal to 92 45 ይሆናል ማለት ነው። so ያ ማለት 20 ሲካፈል ለ20 እኩል ይሆናል 45 ሲካፈል ለ45 እንደማለት ነው። 45 ሲካፈል ለ45 ያ ማለት for example 20 then 20 then 45 then 45 ማለት so 20 ሲባዛ 45 900 20 ሲባዛ 45 900 እኩል ናቸው። ይሄንን ሌላ ማድረግ እንችላለን። for example 30 ብናደርግ so y ምን ይሆናል y is equal to 900 ሲካፈል ለ30 ይሆናል then y is equal to 9 ለ3 3 ይሆናል 3 30 ይሆናል ያ ማለት ፕሮፖርሽኑ ምን ይሆናል 20 ነበር then 30
then 30 then 45 for example ratio ሰርተን ማየት እንችላለን 20 ለ30 2/3 ይሆናል እኩል ይሆናል 30 በ3 ስንት ነው I mean በ15 2 ይሆናል 45 በ15 3 ይሆናል so 2/3 so ብዙ ቁጥሮችን ማግኘት እንችላለን በዚህ መሃል so አንድ ብቻ አይደለም find the means proportional between each of the following so የተለያዩ ቁጥሮችን እየከተተን ቼክ ማድረግ እንችላለን ነገር ግን ይሄንን መሆን አለበት 900 እኩል ይሆናል xy so x እና y ተባዝቶ 900 መምጣት የሚችል ማንኛውም ቁጥር means ሊሆኑ ይችላሉ ማለት ነው if 48x square 64x square x to the power of 4 x 36x square are in proportion find the value of x x value ፈልጉ ይላል so proportion ስንሰራ assume 48 x square ሲካፈል ስንት ነው 64 x the power of 4 is equal to x ሲካፈል ለስንት ነው 36 x square ለ36 x square so a proportional እንዲሆን x ን ፈልጉ ይላል the value of x okay here we have x then the power of 2 48 ለ64 then x square ለx the power of 4 so ከታች ከላይ 2x አለ x times x ሁለቱ ሲጠፉ ከታች ሁለቱን ሲያጠፋ x the power of 2 ይቀራል ከታች so 48 ሲካፈል ለ30 48 ሲካፈል ለ64 በ4 12 በ4 እሺ 10 24 16 በሁለት አሁንም 6 በሁለት 8 በሁለት 3 በሁለት 4 so which is equal to 3/4 4 times እዚህ ጋር x square ቀርቷል x the power of 2 ማለት which is equal to x ከላይ አንድ ያለችው አንድ ቢያጠፋ ከላይ ምን ይቀራል አንድ ብቻ ማለት ነው so 1 divided by 36 x ከላይ ያለችው አንድ x ከታች ካሉት ከሁለቱ xዎች አንዱን አጥፍቷል so እንደዚህ ይመጣል so በክሪፕ ሮዝ 3 times 36x 3 times 36x እኩል ይሆናል 4x square times 1 so 4x square ብቻ ይሆናል so ሲካፈል x x በዚህ በኩል ይጠፋል 3 ጊዜ 36 እኩል ይሆናል 4 ጊዜ x ይሆናል so x ብቻውን እንዲሆን 4 ለ4 እናካፍላለን 3 ሲባዛ 36 ሲካፈል ለ4 እኩል ይሆናል x so 36 ለ4 9 ጊዜ 3 27 እኩል ይሆናል x ይሆናል ማለት ነው x አችንን ከተን ቼክ ማድረግ እንችላለን x 27 ቢሆን 27 okay so ቼክ ለማድረግ 48 ሲባዛ x ስኩዌር ማለት 27 ሲባዛ 27 ማለት ሲካፈል
64 ሲባዛ 27 ሲባዛ 27 ሲባዛ 27 ሲባዛ 27 ማለት x to the power 4 እኩል ይሆናል x ማለት 27 ሲካፈል 36 x ስኩዌር ማለት 27 ሲባዛ 27 ማለት ከላይ 227 አለ ከታች 227 አለ። ስለዚህ ሁለቱን ማጥፋት እንችላለን። ከአራቱ ሁለቱን አጠፋን። then ከላይም ሁለቱን እናጠፋለን። ኦኬ እዚህ ጋር አንድ 27 ከላይ አለ ከታች ካለው 36 ሲባዛ 27 ከታች ከነበሩት አንዱ ሲጠፋ አንድ 27 ብቻ ይቀራል። ይህንን ቁጥር አሁንም ሲምፕሊፋይ ማድረግ እንችላለን። ለምሳሌ በሁለት 48 ሲካፈል 64 ማለት 3/4 ነው። 3 ከላይ ከታች 4 ጊዜ ይሄ ወደ 4 ተቀየረ፣ ይሄ ወደ 3 then 27 ሲባዛ 27 ይሆናል። ሲባዛ 27 ሲባዛ 27 እኩል ይሆናል አንድ ጊዜ አንድ ሲካፈል 36 ሲባዛ 27 ኦኬ አክሲዩ 3 በ3 አንድ ነው ሲካፈል 27 በ3 3 ነው 27 በ3 9 ነው አራት ጊዜ 9 ይሆናል አንዱ 9 ይሆናል then ሲባዛ 27 እኩል ይሆናል አንድ ሲካፈል 36 ሲባዛ 27 ኦልሞስት ተመሳሳይ ሆኗል። አንድ ሲካፈል 4 ጊዜ 9 36 ሲባዛ 27 እኩል ይሆናል አንድ ሲካፈል 36 ሲባዛ 27 ከዚህም በላይ መቀጠል ትችላላችሁ፣ ግን ቁጥሮቹ እንደምታዩት ተመሳሳይ ናቸው። አንሰራችን ምንድነው? x which is equal to 27 ሲሆን ነው እነዚህ ቁጥሮች ፕሮፖርሽናል የሚሆኑ። ኦኬ another question ሌላኛው ጥያቄ ምን ይላል? 7 given the proportional 10 to 18 35 to 63 then find the sum of the means ማለት ሚንሶች ሁለት መሃል ላይ ያሉት 18 እና 35 ስለዚህ ሳም ማለት መደመር ወይም ድምር ማለት 30 እና 10 40 ይሆናል 8 እና 5 13 ስለዚህ 40 እና 13 53 ይሆናል። the product of the means ፕሮዳክቱ ምንድነው? 18 ሲባዛ 35 ማለት ነው። ፕሮዳክት ወይም ብዜት ማለት ነው is equal to 10 ሲባዛ 35 350 ነው። ሲደመር 8 ጊዜ 30 240 ነው። ሲደመር 8 ጊዜ 5 40 ነው። ይህንን መደመር እንችላለን።
ስንደምረው 350 እና 240 300 እና 200 500 50 እና 40 90 590 እና 40 630 በካልኩሌተር ቼክ ማድረግ ትችላላችሁ። the sum of extremes ኤክስትሪሞች 10 እና 63 ናቸው። ስለዚህ ሳም ማለት ድምር ነው። 10 ሲደመር 63 እኩል ይሆናል 73 ይሆናል። the product of the extremes የኤክስትሪሞች ብዜት 10 ሲባዛ 63 እኩል ይሆናል። ሁሌም ከ10 ጋር ስታባዙ ቁጥርን 0 እዚህኛው ላይ መጨመር 63 ወይም 0። ሶ እንደዚህ ካልኩሌት ማድረግ እንችላለን። በቀጣይ ደግሞ ዳይሬክት ኤንድ ኢንቨርስ ፕሮፖርሽናል ዳይሬክት እና ኢንቨርስ የሆኑ ፕሮፖርሽናሊቲን እንመለከታለን። እስከዛው ሰላም ቆዩልኝ። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ አድርጉልኝ እኔን ለማበረታታት። ስለዚህ እስከዛው ሰላም ሆነልኝ። አመሰግናለሁ።